የተወደዳቹ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች አስደሳይ ሰበር መረጃ ይዘንላችሁ መተናል በቅድሚያ እንኳን ደስ ያላችሁ አብያሁን አሁን ገብፅን ያስደነገጠ ሶማሊያን ያስቆጣ የምስራጭ አሰምተዋል የኢትዮጵያ ባራይል በቅርቡ እውን ሆኖ በቀይ ባህር ላይ በጦር መርከቦቹ ነፍስ ይዘራበታል ብለዋል ጠቅላይ ሚኒስትሩ ዛሬ በኤክስ በቀድሞ ቲዊተር ላይ ምንም አትጠራጠሩ በቀይ በር ኢትዮጵያ የበርበር ይኖራታል ሲሉ ተናግረዋል ኢትዮጵያ በቀይ በር የበር ኃይል ጦር ሰፈር የምትገነባው በማንም ስጋት ለመፍጠር ሳይሆን የራሷን ለዋላዊነት ለማስጠበቅ መሆኑን ግልጽ አድርገዋል ይህም በየትኛው ወገን ተቃውሞና ማስፈራሪያ ሊቆም እንደማይችል ገልጸዋል በረይሉ ግዙፍ የጦር መርከብ በቅርቡ ከሩሲያ እንደሚረከብም አንድ ሩሲያ ዜና አውታር ዘግቧል ሶማሊላንድ ደግሞ ከየትኛው ወገን ተቃውሞ ቢመጣ ያበጠው ቢፈነዳ ከኢትዮጵያ ጋር የተደረሰውን ስምነት ተግባራዊ ከማድረግ ወደኋላ እንደማትል ለጠላት በዛሬ ሁለት አስገንዝባለች ሶማሊላንድ ከየትኛው ወገን ተቃውሞና ጫና ቢመጣ ከኢትዮጵያ ጋር የተፈራረመችውን ስምነት ተግባራዊ ከማድረግ ወደኋላ ኋላ እንደማትል ፕሬዚደንት ሙሴ ቢሂ ተናግረዋል ሶማሊላንድ ከኢትዮጵያ ጋር የተፈራረመችውን ስምነት ተከቱ ውዝግብ መካረሩን የገለጹት ፕሬዚደንቱ ኢትዮጵያን ለምን ከሶማሊያን ጋር ስምነት ተፈራረመች በሚል የሶማሊያዊ ፕሬዚደንት ሐሰን ሼክ ሞሐመድ ኢትዮጵያ ላይ ዘመቻ ከፍተዋል ብለዋል ሶማሊላንድ ከኢትዮጵያ ጋር የደረሰችበት ስምነት ምንም ነገር ሳይቀየር በነበረበት እንዳለም ገልጸዋል በአዋጅ እንደገና ከተቋቋመ ስድስት ዓመቱን ያስቆጥረው የኢትዮጵያ አባር ለግዳጅ ብቁቁመና ላይ እንደሚገኝም ገልጿዋል በቀዳማ ኃይለ ዘመን በ1947 ዓ.ም የተቋቋመውና በደርግ ዘመን 3000 አባላት እንደነበሩት የሚነገርለት የቀድሞ የበራይል ኤርትራ ነጻነቷን ካወጀች በኋላ ኢትዮጵያ የራሷን የበርበር አጥታ ወደ ባልባ ስትሆን ሙሉ በሙሉ መፍረሱ ይታወቃል ይሁን እንጂ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በ2011 ዓ ም የኢትዮጵያ በረይልን እንደገና በአዋጅ አደራጅቶታል ኃይሉ እንደ አዲስ ከተቋቋበት ከ211 ዓ.ም ጀምሮ ከዝግጅት ባለፈ ግዳጆችን ሲወጣ መቆየቱን እንዲሁም በቀጣይ ለሚኖር ግዳጅም ዝግጅት እያደረገ መሆኑን የባር ኃይሉ ምክትል አዛዥ አስታውቀዋል ባር ኃይሉ በር ባለቤት መሆኑ ሲረጋገጥም ሩሲያ ሰራሽ የጦር መርከብ እንደሚኖረውም እየተገለጸ ይገኛል ከዚህም በተጨማሪ ሩሲያና ፈረንሳይ ሰራሽ ተዋግጀቶችን መርከቡ ላይ እንደሚያስቀምጥ ተገልጿል ኢትዮጵያ በዓለም አቀፍ የውሃ አካላት ላይ አሰሳ ለማድረግ ያላት መብት ለማሳካት የበራይል የጦር ሰፈር ያስፈልጋታል ማለት ወታዳጅ ተንታኞች እየተናገሩ ይገኛል በራይሉን ቀዳም ኃይል ስላሴ ጃንሄ በ1947 አቋቁመውታል በደርግ ዘመን እስከ 3000 ጦር ድረስ ነበረው በ1983 ምጽዋ በኤርትራ ነፃ አውጪ ግንባር ከተያዘችበት ጀምሮ ህልውናው አክትሙ ቆይተዋል ነባር መርከቦቹ ከየመን እና ዙሪያው ተሰባስበው ገሚሶቹ የጅቡቲን ዕዳ ለመክፈል መዋላቸው ይነገራል ገሚሶቹን የኤርትራ አዲስ መንግስትና ኢትዮጵያ እንደ ተከፋፍላቸው ተገልጿዋል በ1936 የተቋበ ዓ ም የተቋቋመው አየራይል እስካሁን ድረስም 15 በሚሆኑ አዛዦች ተመርተዋል የሩሲያ ፌዴሬሽን ባራይል ልውክ የኢትዮጵያ ባራይል ጠቅላይ መምሪያን በቅርቡ በጎበኘበት ወቅት የኢትዮጵያ በረይል በመዋቅራዊ አደረጃጀቱ ይበልጥ እየዘመነ እንዲመጣና ኢትዮጵያውያን በጋር የሚኮሩበት ጠንካራ ተቋም ለመገንባት እየተሰራ መሆኑን መገንዘቡን ገልጸዋል ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ ባህረልና የመከላከል አቅሟን ይበልጥ ለመገንባት የምታደርገው ሁሉን አቀፍ እንቅስቃሴ ውስጥ በተለያዩ ስልጠና መስኮች ላይ ሚናዋን መጫወት ትችላለች ብለዋል የዛሬ አድርገውና ኢትዮጵያ በራይል ከዓለም ስመጠር ባራይሎች አንዱ እንደነበር ይታወቃል በርካታ ሚሳላስ ወንጭ መርከቦች እንደነበሩትም ይታወቃል በወቅቱም ከአፍሪካ አንደኛው ትልቅ የባህርይል እንደነበር ተገልጿዋል በተለይም ደግሞ ከታሪካዊ ጣላት ግብፅ ባህርይል የተሻለ ቁመና እንደነበረው ተሰምተዋል የቀድሞ የበረይል አባል ፒቲ ኦፊሰር ፍረሰና የከበደ የበረይል ለመቋቋም የግድ የበርበር ያስፈልጋል የበረይሉም መፍረስ አልነበረበትም በማለት ተናግረዋል ለ18 ዓመት በቀድሞ የኢትዮጵያ በራይል አባል ሆነው አገልግለዋል በአሁኑ ጊዜ ኑሯቸውም በእንግሊዝ ሀገር ያደረጉ ሲሆን በርሄሉ ከመፍረሱ በፊት አለም ላይ ሀያል ከሚባሉት ውስጥ አንዱ እንደነበር ገልጸዋል ባራይ ለኢትዮጵያ አላስፈላጊ ሆነበት ወቅት እንደውም አልፏል በማለት ገልጸዋል ኢትዮጵያ የበርበሯ ከተመለሰ ወይንም ሌላ የበርበር ካገኘች ነው ታዲያ በርበር ሳይኖ ኢትዮጵያ የበረይል አላት ብሎ ማሰብ ፌዝ ነው በማለት ተናግረዋል የግድ የበረይል መኖሩ መረጋገጥ አለበት ብለዋል በአሁኑ ሰዓት ከ ሰባት ዓመታት በኋላ ኢትዮጵያ የበረይል ሰራዊት በመገንባት ላይ እንደሆነች ይታወቃል ባረይሉ በአዲስ መልክ ተደራጅተዋል ጦር መሳሪያዎች መረጣም ተጠናቋል ተብሏል ኢትዮጵያ በንግድ መርከቦቿ ሸቀጥ ስታጓጉዙበት በቆየችው ቀይ ባህር የበርሃይል ጦር ሰራዊቷን ነፍስ ለዘራበት ተቃርባለች ይህ በእንዲህ ያለ ጠቅላይ ሚኒስትር ዶክተር አብይ አህመድ እመኑኝ በቅርቡ የኢትዮጵያ አባር ኃይል በቃይ ባህር ላይ ነፍስ ይዘራበታል ብለዋል ወደ ሶማሊያ ጦር በመላክ ለማስፈራራ ስት የነበረችው ግብፅም ከባድ መርዶ ሰምታለች ሶማይላን ደግሞ ከየትኛው ወገን ተቃውሞ ቢመጣ ከኢትዮጵያ ጋር የተደረሰው ስምነት ተግባራዊ እንደሚደረግ ገልጻለች ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያን ጋር የተፈራረምነው ስምነት ተግባራዊ ይደረጋል በማለት በዛ ዩት በኤክስ ላይ ገልጸዋል ኢትዮጵያ በቀይ ባይራሷን የግሏ የበርበር ይኖራታል በማለት እንቅጩን ተናግረዋል ኢትዮጵያ ለደፍን 50 አመት የበርበር እንዲኖራት የሚያስችል ስምነት ከሶማሊላንድ ጋር መፈራረሟን ጠቅላይ ሚኒስትሩ ገልጸዋል በዚህ በጠቅላይ ሚኒስትሩ ንግርም ሶማሊያና ግብጽ ተሸብረዋል የኢትዮጵያ የባህበር ጥያቄ ምክንያታዊ ፍትሐዊ ነው ሲሉ ጠቅላይ ሚኒስትሩ ዛሬ ባሳለፉት መልእክት ላይ ገልጸዋል በተመሳሳይ ከየትኛው ወገን ተቃውሞ ጫና ቢመጣ ሶማይላንድ ከኢትዮጵያ ጋር የተፈራረመችውን ስምነት ተግባራዊ ከማድረግ ወደ ኋላ እንደማትል የሶማይላንድ ፕሬዚደንት ሙሴ ቢሂ ተናግረዋል ሲል ቢቢሲ ዘግበዋል ሶማሊላንድ ከኢትዮጵያ ጋር የተፈራረመችውን ስምነት ተከትሎ ውዝግብ መካረሩን የገለጹት ፕሬዚደንቱ ኢትዮጵያን ለምን ከሶማሊያን ጋር ስምነት ተፈራረምሽ በሚል የሶማሊያው ፕሬዚደንት ሐሰን ሼክ ሙሐመድ ዘመቻ እንደከፈቱባት ገልጸዋል እንዲሁም በጉዳዩ ላይ ግብጽ ጣልቃ እንድትገባ መደረጉ ከሶማሊያ በኩል የሶማሊላንድ ህዝብ ነጻ ሀገርነት ፍላጎትን ለማስቆም የታለመ ነው ብለው እንደሚያምኑ ገልጸዋል ሶማሊላንድ ከኢትዮጵያ ጋር የደረሰችበት ስምነት ምንም ነገር ሳይቀየር በነበረበት እንዳለም ገልጸዋል አክለውም ሁሉም ወገን የተግባራዊነት ሰነዱ መች እንደሚፈረም በመጠባበቅ ላይ እንደሚገኝ አስታውቀዋል የስምነቱ ተግባራዊነት በተመለከተ ሰፊ ጊዜን የሚጠይቅና ዓለም አቀፍ ስምነቶች ወደ ተግባር ለመቀየር በርካት ዓመታት የሚጠይቁ በመሆናቸው መዘግየቱን አንስተዋል በሶማለበኩ የተደረገ ጫና በስምነቱ መዘግየት ላይ ምንም ሚና እንደሌለውም ገልጸዋል የመግባቢያ ስምነቱ የራሱን ጊዜ እየተከተለ ይገኛል በማለት የመጨረሻ ውሳኔ በሁለቱ ሀገራት እንደሚወሰንም ገልጸዋል ግብፅ በአባይ ወንዝ ተነሳ ከኢትዮጵያ ጋር ለገባችበት ውዝግብ ሶማሊያን እየጠቀመችና ወደ ጦርነት ልታስገባት መሆኑንም ገልጸዋለም የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት የነበረበት ልዩ መረጃ በዚሁ ተናቋዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ የቀረው መረጃ ከወደዳችሁ ደግሞ በላይክ ድጋፋችሁን አሳዩ